ዛሬም እንደተለመደው በሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ እላለሁ። ወደ ቪዲዮ ዛሬ እንግዲህ አዲስ ርዕስ ነው የምንጀምረው። እሱም ሲ ፕላስ ፕላስ አሬ ይባላል። ዋት ኢዝ ሲ ፕላስ ፕላስ አሬ? አሬ ማለት ምን ማለት ነው? ሲ ፕላስ ፕላስ ጋር የሚለውን እናያለን። A collection of data storage locations, each of which holds the same type of data. ተመሳሳይ ዳታዎችን ሊይዙልን የሚችሉ የስቶሬጅ ሎኬሽኖች ናቸው አሬ የምንላቸው። ለምሳሌ ቁጥሮች ከሆኑ 1 2 3 እያደረገ ዳታ ሊይዝልን የሚችል ይሄ ኮንቴነር ወይም ሎኬሽን ኮሌክሽን ስቶሬጅ ሎኬሽን አሬ ይባላል ማለት ነው። ወይም ደግሞ ካራክተር ሲ ቢ ኤፍ እንደዚህ እያደረግን ደግሞ ካራክተር ልናስገባ እንችላለን። ኔሞችን ልናስገባ እንችላለን። ፍሎቲንግ ፖይንቶችን ልናስገባ እንችላለን። ስለዚህ ተመሳሳይ ዳታ ታይፕ ያላቸውን አይተሞች ወይም ዳታዎች ለማስቀመጥ የምንጠቀምበት ሎኬሽን ነው ማለት ነው አሬ ማለት። አሬ ማለት እሱ ነው ማለት ነው። each storage location is called an element of an array. an element of an array እያንዳንዱ ሎኬሽን ቅድም ይሄ አሬ ይባላል ብለናል እንዳለ። ስለዚህ እያንዳንዱ ሎኬሽን ይህች የምትቀመጥባት ሎኬሽን ኤሌመንት ትባላለች። ይሄም ኤሌመንት ጅም ሌላ ኤሌመንት። ስለዚህ እያንዳንዱ 50 ዳታ ምን መዘግብ ከሆነ 50 ኤሌመንት ይኖረዋል ማለት ነው። 50 ኤሌመንት ይኖረዋል ማለት ነው። አሬስ ኢን ሲ ፕላስ ፕላስ አር ዜሮ ባውንድድ። ዜሮ ባውንድድ ማለት ኢንዴክስ ይጠቀማሉ። ከዜሮ ነው የሚጀምሩት ማለት ነው። ከዜሮ ነው የሚጀምሩት። የመጀመሪያው ኤሌመንት ዜሮ ተብሎ ነው አክሰስ የሚደረገው ወይም ዲተርማይን የሚደረገው ማለት ነው። that is the index of the first element in the array is 0. የመጀመሪያው ኤሌመንት የዚህ ኤሌመንት 0 ነው። ይሄ 1 ነው። ይሄ 2 ነው። እንዲያለ ነው የሚሄደው ማለት ነው። the last element is n-1 ለምሳሌ እዚህ ጋር 3 አለ። የመጨረሻው 2 ነው ብያችኋለሁ። 3 ሲቀነስ 2 አጠቃላይ ብዛታቸው 3 ነው። 3 ሲቀነስ 2 ኖ 3 ሲቀነስ 1 እዚህ ጋር n-1 ነው የሚለን። 3 ሲቀነስ 1 2። ስለዚህ ኤሌመንት 0 ኤሌመንት 1 ኤሌመንት 2 ቀደም 2 መጥቶልናል። ስለዚህ በዚህ መንገድ ነው የሚሰራው የሚለውን እናሳውቃለን። where n is the size of the array. ሳይዙ አጠቃላይ ያለው አማውንት ማለት ነው። ስለዚህ ሳይዙ ላይ አንድ ስንቀንስ የኤሌመንቱን ቁጥር እናገኛለን ማለት ነው። በደንብ ስለምናየው ያሳስብም እሱ። it's illegal to refer to an element outside of the array bounds. ለምሳሌ ሪፈር ነው የሚለው ከዚህ ጋር 3 አሬ ኤሌመንቶች አሉ። አሬ 0 ይሄው፣ አሬ 1፣ አሬ 2፣ አሬ 3 አክሰስ ማድረግ ብንፈልግ አንችልም። ይሄ ኢሌጋል ነው ማለት ነው። and your program will crash or have unexpected result. ክራሽ ሊያደርግ ይችላል፣ unexpected result ሊያመጣም ይችላል የሚለውን እናሳውቃለን። አሬ can only hold values of one type. ተመሳሳይ ታይፕ ነው የሚይዙ ብያችኋለሁ ቅድም። ወይ ነምበር ነው ወይ ካራክተር ነው ወይም ደግሞ ሰምቲንግ ኤልስ ነው ማለት ነው። ስለዚህ ይሄንን ግምት ውስጥ ማስገባት ያስፈልጋል ማለት ነው። አሬ ዲክላሬሽን እንግዲህ እንዴት ነው? declaring the name and type of an array and setting the number of elements in an array is called dimensioning the array. ያው ዲክሌር ለማድረግ ምንድነው የምንጠቀመው? ባጭሩ ይሄን ስገልጸው ኔም ይኖራል፣ ከዛ ታይፕ ይኖራል፣ ዳታ ታይፕ ይኖራል። ነምበር ኦፍ ኤሌመንትስ ምን ያህል ኤሌመንቶች ናቸው? 5 6 የሚለውን ሳይዙን
የሚጠቁምልን ይኖራል። ስለዚህ እነዚህን በመጠቀም በዚህ መንገድ አሬን ዲክሌር ማድረግ እንችላለን ማለት ነው። The array must be declared before used in like other variables. አሬን ለመጠቀም መጀመሪያ ዲክሌር መደረግ አለበት፣ ለኮምፓይለሩ መታወቅ አለበት። አለበለዚያ ኮምፓይለሩ እንደ ሌሎች ቫሪያብል አላውቀውም ይላል ማለት ነው። አላውቀውም ይላል። እንደ አሬ ዲክላሬሽን one must define ዳታ ታይፕ ይኖራል። ታይፕ ኦፍ ዲ አሬ ኢንት ነው፣ ካር ነው፣ ስትሪንግ ነው፣ የፍሎት ዳታ ታይፕ ነው፣ ደብል ነው የሚለውን ማለት ነው። ኔም ይኖራል። ቶታል ነምበር ኦፍ ሜሞሪ ሎኬሽንስ ምን ያህል ይፈልጋል የሚለውን እንትንላለን ዲፋይን እናደርግለታለን። ማክሲመሙን ማለት ነው። ማክሲመም ቫልዩን ዲፋይን እናደርግለታለን። ሲንታክሱ የቱን ይመስላል ስንል ይሄው ዳታ ታይፕ ይኖራል፣ አሬ ኔም ይኖራል፣ በስኩዌር ብራኬት ውስጥ አሬ ሳይዝ ይኖራል፣ ከዛ ሰሚኮሎን እዚህ ጋር እኩል ይሆናል ብለን ኤሌመንቶቹን እንዘረዘር እንችላለን። ግን ዲክሌር ስናደርግ ግን በዚህ መንገድ ነው የሚለውን ማወቅ አለባችሁ ማለት ነው። we access each of the array elements እያንዳንዱን የአሬ ኤሌመንት አክሰስ ማድረግ እንችላለን by referring to an offset from the array name array name ጋር offset በማድረግ ማግኘት እንችላለን፣ አክሰስ ማድረግ እንችላለን የሚለው array elements are counted from 0 ቀደም 0 bounded ነው ብለናል። ያ ማለት ነው therefore the first array element is array name 0 ያያችሁ እዚህ ጋር አሁን ቀደም ኦፍሴት ያልነው ይሄ ነው ማለት ነው። array name 0 ስንል የመጀመሪያው ኤሌመንት ትወጣለች። array name 20 ስንል 21ኛዋ ኤሌመንት ትወጣለች ማለት 21ኛዋ ኤሌመንት ትወጣለች ወይም 21ኛዋ ኤሌመንት ትወጣለች። ኤግዛምፕል ኢን ይቺ የሲንታክስ አይደለችም። ኢን ጀስት ኢን የምትለዋ ቃል ነች። ኢንት ማይ ኤጅ 20 my age 0 is the first array element. My age 1 the second, my age 2 the third, my age 4 the fifth, my age 19 the 20th እንዲህ እያደረገ ይቀጥላል ማለት ነው። and so on ይላል። በዚህ መንገድ ነው የሚቀጥለው ማለት ነው። ጀነራሊ array n has n elements እዚህ ጋር አሁን መሸወድ አያስፈልግም። አሬ ኤን ስንል እዚህ ጋር ሳይዙን የሚጠቅስልን 5 ብንል 5 ኤሌመንቶች አሉት። አምስተኛው ኤሌመንት ግን አክሰስ መደረግ አይችልም። በ5 አክሰስ መደረግ አይችልም። አክሰስ ለማድረግ ወይም የኤሌመንቱ ሎኬሽን አክሰስ ለማድረግ n-1 ነው መጠቀም ያለብን። ሳይዝ ስናስገባ ግን ሙሉ ሳይዙ ነው የምናስገባው። ሳይዝ ስናስገባ 6 ኤሌመንት የምንፈልግ ከሆነ 6፣ 7 የምንፈልግ ከሆነ 7። አሬ ኤሌመንቱን ወይም 6ኛውን አክሰስ ለማድረግ ብንፈልግ ግን a5 እንለዋለን። አሬ ኔም 5 እንለዋለን። 7ኛውን የምንፈልግ ከሆነ a6 እንለዋለን ማለት ነው። በዚህ መንገድ n ኤሌመንትስ that are numbered array 0 through n-1 array n-1 ከ0 ጀምሮ እስከ n-1 እዚህ ጋር 7 ካላችሁት ከ0 ጀምሮ እስከ 6 ድረስ ኤሌመንቶች ይኖራሉ። ምን ያክል ኤሌመንቶች ይኖራሉ? 7 ኤሌመንቶች። ኤሌመንቶቹን እዚህ ጋር ለምሳሌ 7 ነው እስከ 7 ቢሆን ያስገባንለት የሚሆኑት 1 0 1 2 3 4 5 6 እነዚህ ናቸው ሊሆን የሚችሉት 7 ኤሌመንቶችን ደረደርኩ። እዚህ ጋር 7 ብያለሁ። እነማን ናቸው? እነዚህ ናቸው። እነዚህ አሬ ኤሌመንቶች ናቸው። 1 2 3 4 5 6 7። ስለዚህ ሳይዙን ነው ዲክሌር አድርኩለት። እዚህ ጋር 7 የኤሌመንት ሳይዝ አለ፣ የአሬ ሳይዝ አለ። n-1 ስንል 7 ሲቀነስ 1 6 ነው። ስድስተኛው ኤሌመንት 0
ኤሌመንት 1 ኤሌመንት 2 ኤሌመንት 3 ኤሌመንት 4 ኤሌመንት 5 ኤሌመንት 6 ስለዚህ በዚህ መንገድ ነው የምናገኘው ከዜሮ ስለሚጀምር ማለት ነው። there is no array name n እዚህ ጋር ሰባትን ብታስገቡባት ቀደም እንዳልነው ክራሽ ሊያደርግ ይችላል ወይም unexpected result ሊያመጣ ይችላል። unexpected result ሊያመጣ ይችላል። እቺ ኤግዛምፕል ነች። እስከዚህ ማየት አያስፈልግም ስላየ ነው ማለት ነው። int my array 5 ይሄ 5 ሳይዝ አለው 5 ኤሌመንቶችን መቀበል ይችላል። አክሰስ ስናደርግ ግን ወይም እያንዳንዷን ኤሌመንት ማወቅ ስንፈልግ ግን እስከ array 4 ድረስ ነው እስከ my array 4 ድረስ ነው ሊሄድ የሚችለው ማለት ነው። ስለዚህ int I አለች 4 I which is equals to 0 I less than 5 I plus plus ይላል I plus plus እዚህ ጋር for loop ጀመረ ሲያውት value for my array ይልና ይሄው እቺ ስኩዌር ብራኬቷ አለች እስከዚህ ድረስ ጀስት አውትፑት የሚደረግ ነው። ከዛ እዚህ ጋር አውትፑቷ ትጠፋለች። እዚህ ጋር አውትፑቷ ትጠፋና ይቺ ሌላ ሲአውት ለመቀበል የምታገለግለን ነች። ከዛ አይን ያስገባል። አይ ስንት ነው? የመጀመሪያው 0 ነው። ስለዚህ value for my array 0 ይልና እዚህ ጋር ይቺን ደግሞ እንደገና ሌላ አውትፑት ገባ ማለት ነው። ኮት አድርጎ አሁን ይቺን ያወጣል። ስኩዌሯን ይዘጋል። እንደገና ዳብል ኮት ያደርጋል፣ ስፔስ ያደርጋል። ከዛ በኋላ cin my array 0 አሁን እዚህ ጋር ምንድነው value for my array 0 ይልና ብሊንክ ታደርጋለች። ከዛ my array 0 ይገባል። ከዛ በኋላ ፕላስ ፕላስ ያደርጋል። ወዴት ነው የሚመለሰው? ፎር ሉፕ ጋር እንዳየነው ወደዚህ ይመለሳል። value for my array 1 value for my array 2 በዚህ መንገድ ነው የሚሄደው ማለት ነው። ከዛ ልክ አምስቱንም ተቀብሎ ሲጨርስ እዚህ ጋር እንደምታዩት I less than 5 ነው which is equals to አላለ less than or which is equals to የሚል ከሆነ ይቺ አንድ መሆን አለበት። ምክንያቱም 5 ኤሌመንት ብቻ ነው መቀበል የሚችለው 5 ብለን እዚህ ጋር ፊክስድ ስላደረግንለት ማለት ነው። for I which is equals to 0 I less than 5 I plus plus ምን ያደርጋል? አይን ያወጣል I 0 ነች። ከዛ ታብ ያደርጋል 0 ያደርግና just like this one 0 ያደርጋል። ከዛ ትንሽ አለፍ ሄድና ደግሞ my array መጀመሪያ ያስገባንበት ቁጥር ለምሳሌ 7 ከሆነ 7 ከዛ በኋላ ብሬክ ያደርጋል 1 ያደርግና እዚህ ጋር ሁለተኛ ያስገባናትን ቁጥር በዚህ መንገድ ነው የሚሄደው ማለት ነው። እዚህ ጋር እንደምታዩት ነው። አንዴ ይላጥፋላችሁ። value for my array 0 23 ይሄ እያስገባለት ነው። አሁን እዚህ ጋር value for my array ይልና ስኩዌር ብራኬት ይኖራል ብያቸዋለሁ። ይችን ይቀበላል። ከዛ በሌላ አውትፑት ይችን 0 ይቀበላል። ያው መጀመሪያ እስከዚህ ተቀበለ። ከዛ 0 አይን አወጣ ምክንያቱም መጀመሪያ ላይ 0 ስለሆነች። ከዛ ስኩዌር ብራኬት እና ኮለን አድርጎ ስፔስ አድርጎ ይጨርሳል ማለት ነው። ስለዚህ ስኩዌር ብራኬት ኮለን ስፔስ አድርጎ ሲኢን ይቀበላል። እዚህ ጋር እንደሚቀበለው ይቀበላል። ስለዚህ 23 ሰጣ፣ በሁለተኛው 7 ሰጣ፣ 867 እነዚህን ኤሌመንቶች እኛ ነን የምናስገባቸው። ስለዚህ 0 ይለና የመጀመሪያው ኤሌመንት ይሄው፣ ሁለተኛው ይሄው፣ ሶስተኛው ይሄው፣ አራተኛው ይሄው፣ አምስተኛው ይሄው። ስለዚህ በዚህ መንገድ ዳታቸውን ማግኘት እንችላለን ማለት ነው። ቼክ እናድርገው። ኦኬ ፕሮግራማችን ይሄን ይመስላል። እስኪ ረን እናድርገውና array declare
ያ አሁን አያችሁ እስከዚህ ድረስ ጨርሷል። ግን መጀመሪያ ያወጣው የትኛውን ነው? ይችን ያወጣል መጀመሪያ በኮት ውስጥ ያለችውን። ከዛ አይ ዜሮ ነች። ከዛ በኋላ ኮት ኮለን እና ስፔስ ያወጣል። በመጀመሪያው ሲያወጥ እስከ የትኛው ያወጣ ማለት ነው? እስከዚህ ድረስ አወጣ። ከዛ አይን አወጣ። ከዛ እነዚህን ያወጣል ማለት ነው። ስለዚህ አሁን ቁጥር እያስገባንለት እንሂድ እስኪ 5 7 4 1 8 ልክ 5 ሲሞላ ሳይዙ ጋር ሲሞላ ምን ያደርጋል? ይጨርሳል ማለት ነው። ስለዚህ ይኸው በዚህ መንገድ ጨርሶልናል። ስለዚህ ፕሮግራማችንን በዚህ ጨርሰናል። በድጋሚ ሰብስክራይብ አድርጉ። ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።